حسبتك بنا. Thank you.
Then I
I'm gonna go to the
كنياتن امدن هاي مرن بافراس كلا ونبزوهن اسمع كنيا شراوت هلا ومن لداموت كدس ومن لمدام ومن لمنجام كدس وخرزيات سفيت اسكم بلالا تعيرنا لزوتما على عنا بيا ولا بيا ليلا يا وعن بيا مسعين هذه القداماوي مجاك بسالي سلاما وزبو استقاما وانجل اسمه سلاما خلوه كدالو يعني عشان كدال يستقام كدال أبا سلاما دندي اسمه سلاما خلوه كدال بيتوبيا كدس أفنو عيزو جهو تكال وقال وانجل إيان كالكال سلاما أبونا اسمه توكال وفرين زوانجل أفنو عمنا وليدي مرتعب تعبير القدامي مرتع سلاما مرتع قدسان سلاما وزمو أستقام وليد اسمال سلاما مطبو فيدل بيتوبيا بلد أفضلو عيزيو تكال وقعر ورجل يانكالكال سلاما بسو سلاما قدس اسمه وكال وفرية زوجي الأسكال تطال بيتا ازيو وتلقل بقالي سلاما عوية عمد الدمار يتوبيا لنلت المكارو عصاما وتعالي لك لها بيتنسيان بالرما بالضبط وعود عشقين اسمع أنت كساتي مسجد اسمع أنت كساتي مرحب أبو نسل ولا دنا جت معلته
ونريتا بموت وموت بموت وموت اسم العيدها يتنايز لعنو تموت يتوان بيا يتوان بيا زيزر عيد وداوي لكان يالف سعجو المعنى عزر عزر قيمتو حيا سمنت عمت عمرات تولنكو እድሜያቸው ለትምህርት ከደረሰበት ጊዜ ድረስ በወላጆቻቸው ቤት በፍቅርና በመልካም ስነ ምግባር ካደጉ በኋላ እድሜያቸው ለትምህርት ሲደርስ በመቀሌ በአታ አለማርያም ገዳም ንባብና የቃል ትምህርት በሚገባ ተመረዋል። ብፁዕነታቸው በልጅነታቸው ፍጹም ታዛዥና ለነበሩ መንፈሳዊ ጸጋን ሀብትን አድርገው እና ለአባታቸው በመታዘዝ ወላጆቻቸው በማክበራቸው ተመርቀው ያደጉ ውሃ ከውሃ ይልቅ ምክርና ተግሳጽን ገንዘብ ያደረጉ በቤታቸው አምደ ብርሃን በመሆን ለማዕድ መብራት ይዘው እጅ አስታጥበው እግር አጥበው በአተቶርስ በወግና በማዕረግ በግብረ ገብነት በማዕደግ በቤተሰብ ምርቃትና ቡራኬ ያደጉ ነበሩ። ለግብረ ዲቁና የሚያበቃውን ትምህርት በወቅቱ የአቋቋም መምህር ከነበሩት በትትናቸው ከሚታወቁት ከየኔታ ከነፈርግብ ተምረው በማጠናቀቅ ማዕረገ ዲቁና ከብፁዕ አቡነ ማርቆስ ተቀብለዋል። ብፁዕነታቸው ለእውቀትና ለትምህርት ባላቸው ጥልቅ ፍቅር በተለያዩ አካባቢዎች በመዘዋወር ነባር የሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርቶችን ተምረዋል። ጥቂቶቹን ለመጥቀስ ያህልም ተንቤል ማየ አንበሳ የድጓ መምህር ከነበሩት ከየኔታ ወልደ ማርቆስ ዜማን በሚገባ ተምረዋል። በመቀጠልም የብሉያትና የሐዲሳት ትርጓሜ መምህር ከነበሩት ከየኔታ ንጉሴ ቅኔን ከናግባቡ እንዲሁም የብሉያትና የሐዲሳት ትርጓሜ ትምህርቶችን በተገቢው በተንቤን ገዳም መነወ ገዳም ተምረው አጠናቀዋል። ብፁዕነታቸው እነዚህን መምህራኖች ሲናገሩ የኔታ ንጉሴ እጅግ መናኛ እየመገቡ የሚያስተምሩ ነበር። በሰነ መግባር የሚያሳዩ ቅዱስ መካን የመጻሕፍት ብሉያትና ሐዲሳት ትርጓሜ እንዲሁም የቅኔ መምህር ከነበሩት ከየኔታ አክሊሉ ቅኔን ከናግባቡ ተምረዋል። ስለ መምህራኖቻቸው ተናግረው የማይጠግቡት ብፁዕነታቸው ስለ እነዚህ መምህር ሲናገሩት ቤታቸው ስራችን ያጠቡ የማይረሱ ትሁት መምህር ነበሩ ብለው ባልበዳም ትርጓሜ መጻሕፍትን ከቅኔ ጋር አብረው በድጋሜ ከየኔታ ኃይለ ማርያም ሙያቤት ተምረዋል። በዚህ በሌጁና ለመኖር ፍላጎት እንዳላቸው ለመምህራቸው ሲገልጹላቸው መምህሩ ብፁዕና ያለ ትምህርት እውቀት ያለ ትሕትና ሃይማኖት ያለ ምግባር አይጠቅምና በመጀመሪያ ተማሩ ብለው መከሯቸው። ለዚህም ብፁዕነታቸው በጎንደር ክፍለ ሀገር የነበራቸውን የትምህርት ቤት ቆይታ አጠናቀው በጎጃም ክፍለ ሀገር በመጓዝ በወቅቱ በጎጃም ጠቅላይ ግዛት ሁሉንም የአብነት ትምህርት አካተው የያዙ ይህ ከነበሩ ከኔታ በኩሉ ጉባኤ ቤት በመግባት በትዕግስትና በትህትና ካሁን በፊት የተማሩትን በመከለስ በትርጓሜ መጻሕፍት በቅኔና በዜማ ትምህርት በመምህርነት ተመርቀው በአማን ሊቅ ለመባል በቅተዋል። ብፁዕነታቸው ከኔታ በኩሉ ከእውቀታቸው በላይ መንፈሳዊ ሕይወታቸውን ከትምህርታቸው በላይ ፍቅራቸውን የሃይማኖታቸውን ጽናት በተግባር ይገልጹ የነበረ ስነ ምግባራቸው ይገለጽ የነበረ ስነ ምግባራቸውን ጠቅሞናል በማለት በልባቸው ከቀረው ምክራቸው ሲገልጹ ትምህርት ቋንቋ ነው፣ ዋናው ፍቅር መግባባትና መስማማት ነው። አባ ጊዮርጊስ በርቱዐ ሃይማኖት ሰለስቱ እሙንቱ ትዕግስት ወትህትና ወአርምሞ እማንቱ አሐዱ አቡሆን ወሐቲ እሞን እመሰ ትመውት አሐቲ ክሊሆን ይመውታ ተብለው ስለተማ እዚህ ደረሳሉ። በዚህ በጎጃም ጠቅላይ ግዛት እንዳሉ በወንበራ ቅዱስ ሚካኤል ቤተ
ሳሉል መዝገብ ቅዳሴ አሚ መጻሕፍትን በተጨማሪና ትምህርተ ዜማን በሚገባ አጠናቀዋል። እንደ ቅዱስ እንደባ ቅዱስ ጊዮርጊስ ቤተክርስቲያን ከየኔታ ልሳነ ወርቅ ቅኔና ትርጓሚ መጻሕፍትን አስኪደዋል። ብፁዕነታቸው ጎጃም በነበሩት ደጋዳሞት ፈረስ ቤት የነታ የንታ ወልዴ በሚል የሚባሉ እጅግ የበቁ የታወቁ የዝማሬ መዋሥዕት መምህር ስለለመኗቸው እሺ ብለው በማስተማር በመጀመር ማስተማር በዚሁ ብፁዕነታቸው ጎጃም ደጋዳሞት ፈረስ ቤት በነበሩበት ወቅት አባ ተረፈ የሚባሉ ጎበቻ በሚባል በረሃ ስላሴ ቤተክርስቲያን አጠገብ የሚኖሩ ባህታዊ ጋር ተገናኝተው ሰላም ካቀረቡላቸው የበረሃው ባህታዊ አባ ተረፈ መምህር አረጋዊ እንኳን ደህና መጣ ስፈልግ ነበር የነቃኸው ሚስትር አገባ ስለሆነ ጊዜ ትሆነኛለህ። ቀለበቱ ህዳር 6 ቀን ነው። ሰርጉ ጥር 12 ቀን ነው። የረቡዕና የዓርብ ውዳሴ ማርያም በትርጓሜ እደግማለሁ። ከዚህም ተነስቼ ወደ አዲስ አበባ እሄዳለሁ። ከአዲስ አበባ አርሲ እሄዳለሁ። ከአርሲ ተመልሼ ወደ አዲስ አበባ መጥቼ ወደ ታላቅ ቦታ እገባለሁ። ከዚያም ደግሞ አክሱም ይሄዳለሁ። በዚህ አትገረም፣ እውነት ነው አሏቸው። ስለዚህ የበረሃ ባይታዊ ራዕይ ብፁዕነታቸው ሲናገሩ ለወዲያው አልገባኝም ነበር፣ በኋላ ግን ሁሉም ግልጽ ሆነ ይላሉ። እንደተባለውም የብፁዕነታቸው ቀጣይ ሕይወት የበረሃዊ ባህታዊ አባ ተረፈ ራዕይ ትርጉም ሆነ። ይህም በመሆኑ ብፁዕነታቸው የጎጃም ሀገረ ስብከት ሊቀ ጳጳስ ከነበሩት ከብፁዕ አቡነ ማርቆስ ህዳር 6 ቀን ምንኩስና ተቀበሉ። ጥር 12 ቀን ደግሞ ማዕረገ ቅስናን ተቀበሉ። በመቀጠልም በ1964 ዓ ም አዲስ አበባ እንደመጡ በወቅቱ በአርሲ ጠቅላይ ግዛት የአርሲ ሀገረ ስብከት ሊቀ ጳጳስ በነበሩት በብፁዕ አቡነ ሉቃስ መልካም ፈቃድና ጥያቄ አዲስ አበባ ብዙም ሳይቆዩ ወደ አርሲ ሀገረ ስብከት ተዛውረው በመላው አርሲ ሀገረ ስብከት እየተዘዋወሩ በማስተማር በአውራጃና በወረዳ በተለያዩ የኃላፊነት ስራዎች ተመድበው ሰፊ አገልግሎት አበርክተዋል። በአርሲ ክፍለ ሀገር የነበራቸውን አገልግሎት አምቦሳ በሚባል አውራጃ ህዝቡን በመምከርና በማስተማር በሊቀ ጳጳሱና በህዝቡ ዘንድ በነበራቸው ተቀባይነት፣ ተወዳጅነት ወደ የወረዳ ቤተ ክህነት ሊቀ ካህናት በመሆን በስሬ ገደብ አሰሳ ጉና ካስተዳደሩ በኋላ ወደ አሰላ በመመለስ በሀገረ ስብከቱ ውጤታማ ስራ ሰርተዋል። ለ22 ዓመታት ባበረከቱት አስተዋጽኦ በርካታ ደቀ መዛሙርትን፣ ወጣት ሰባካያንን፣ ተተኪ ሊቃውንትን በማስተማር ለቤተ ክርስቲያን አበርክተዋል። ሶስተኛ፣ መንፈሳዊ አገልግሎትና ክብረ ከአርሲ እስከ አዲስ አበባ። ብፁዕነታቸው ከአርሲ ጠቅላይ ግዛት ሀገረ ስብከት በ1986 ዓ ም አዲስ አበባ ከመጡ በኋላ እንደ ውቅያኖስ ውሃ በአካተቱት በልዩ ልዩ ስራ የስራ መደቦች እየተሰየሙና በቅዱሳን ፓትርያርኮች አባታዊ ፍራት ፈቃድና ትእዛዝ እየተሾሙ ከዚህ የሚከተሉትን የደብር አስተዳዳሪ ሆነዋል። በተሃራ አንቀጸ ብርሃን መድኃኔዓለም፣ ቡራዩ ቄደንያ ቅድስት ማርያም፣ ቃሊቲ ቅዱስ ገብርኤል፣ ሳሮ ቅዱስ ጊዮርጊስ፣ ሰዓሊተ ምሕረት ቅድስት ማርያም፣ በመንበረ ጸባኦት ቅድስት ሥላሴ ካቴድራል ሊቀ ስልጣናት በመሆን ሲያገለግሉና ካቴድራሉን ሲመሩ ሀይመ ስብከታቸውና ምዕመናንን በመንፈሳዊ ሕይወታቸው በማነጽ በተሰጠ ሀብተ ፈውስ በጸሎታቸው ሕሙማንን ፈውሰዋል። ሰበካ ጉባኤን በማጠናከር ስብከት ወንጌልን በማስፋፋት ስብከታቸውና ፈውሳቸው እየተማረኩ ወደ እሳቸው የሚመጡ ምዕመናንም በማስተባበር በካቴድራሉ የማይረሳ የልማት ተግባራትን አከናውነዋል። ከዚህም ውስጥ በካቴድራሉ ስም የሁለተኛ ደረጃ ትምህርት ቤት፣ ከፍተኛ ክሊኒክ፣
አሰርተው በብፁዕ ወቅዱስ አቡነ ጳውሎስ አምስተኛ ፓትርያርክ ተባርከው እስካሁን ከፍተኛ አገልግሎት በመስጠት ላይ ይገኛሉ። በመቀጠልም በእንጦጦ ሐመሮኖ ኪዳነ ምሕረት ገዳም በአስተዳዳሪነት ተሹመው በዚህም ብዙ የልማት ስራዎችን በመስራት ገዳሙ ራሱን የሚችልበት ሁኔታ ፈጥረዋል። ከብዙ በጥቂቱ ብፁዕነታቸው የብፁዕነታቸው ሀብተፈውስ ምሳሌዎችን እናገር። አንደኛ ጎጃም ጠቅላይ ግዛት ወንበራ ቅዱስ ሚካኤል የኔታ ልዑል ጉባኤ ቤተ ክርስቲያን ጉባኤ ቤት በማስተማር ሳሉ የአንድ ትልቅ አባት ልጅ ታመመ። አባትየውም እንዲያጠምቁላቸው ግድ አሏቸው። ብፁዕነታቸው የሚፈውስ እግዚአብሔር ነው፣ እኛ መታዘዝ ነው በማለት ከተማሪዎቻቸው ጋር በመሆን ዳዊትና ወዳሴ ማርያም ጸልየው ኪዳን ጨምሮ ጸሎቱን ሲያደርሱ ውሃው መፍላት ጀመረ። ከዚህም ጸሎቱ ሲያበቃ ልጁን አጠመቁት። ልጁም ያን ጊዜውኑ ተፈወሰ። ሁለተኛ በአርሲ ጠቅላይ ግዛት ስሬ ከተማ ቅዱስ ጊዮርጊስ ቤተ ክርስቲያን እያገለገሉ በነበረበት ወቅት ሸጣይር የተባሉ የሙስሊሞች ኢማም ልጁ ከነበረበት ህማም ስለፈወሷት የልጅቱ አባት በአካባቢው ይኖሩ የነበሩ ሙስሊሞች ከእንግዲህ ለእኛም አባት ነዎት፣ ከክርስቲያኑ እንዳይለዩም በሚል በሕዝቡ መካከል የፍቅር ድልድይ ሆነው እንዲያገለግሉ ብዙ በጥቂቱ እንደኖሩ ከብዙ በጥቂቱ ይጠቀሳሉ። ብፁዕነታቸው ለማዕረገ ጵጵስና መመረጥና ሐዋርያው ጥሪ ታላቁ ሊቅና ደጉ አባት ብፁዕ አቡነ ሰላማ በአብነት መምህርነታቸው በተለይም በቅኔ መምህርነታቸው በተለያዩ አህጉረ ስብከት ወንበር ዘርግተው በማስተማር በርካታ ሊቃውንትን በማፍራት ልዩቸው ቅድስና ከሙያ ጋር አስተባብሮ የያዙ የአበው ቅዱሳን ረድኤት ያልተለያቸው በተሰጣቸው ሀብተ ፈውስ አጋንንትን የማስወጣ የሚያስወጡና ደውያትንም መፈወሳቸው ሲበዛ ሰው አክባሪ ሰውን ሁሉ የሚወዱ ትሑት አባት በመሆናቸው ለቅድስት ቤተ ክርስቲያናችን ባበረከቱ ሰፊ የሆነ መንፈሳዊና ማኅበራዊ የልማት አገልግሎታቸው ተመዝነው ብቁ ሆነው በመገኘት 1997 ዓመተ ምሕረት በቅዱስ ሲኖዶስ ተመርጠው ሐምሌ 22 ቀን 1996 ዓመተ ምሕረት በትግራይ ክልል ማዕከላዊ ዞን አክሱም ሀገረ ስብከት ኤጲስቆጶስ በመሆን በብፁዕ ወቅዱስ አቡነ ጳውሎስ ቀዳማዊ ፓትርያርክ ሊቀ ጳጳሳት የዘመን መረ ተክለ ሃይማኖት ሁለት ዓመተ ምሕረት ጀምሮ የሰሜን ምዕራብ ሽሬ እንዳስላሴ ሀገረ ስብከት ደርበው እየሰሩ እስከ ግንቦት 28 ቀን 2005 ዓመተ ምሕረት ድረስ ለስምንት ዓመታት ሐዋርያዊ ተልእኳቸውን ሲፈጽሙ ቆይተዋል። ግንቦት 28 ቀን 2005 ዓመተ ምሕረት ከትግራይ ክልል ማዕከላዊ ዞን አክሱም ሀገረ ስብከት ተዛውረው የታይካ ነገሥት በአታ ለማርያም ገዳምና የመንበረ መንግሥት ቅዱስ ገብርኤል ገዳም የበላይ ኃላፊ ሊቀ ጳጳሱ ነው ሲያገለግሉ ቆይተዋል። በ2006 ዓመተ ምሕረት የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስ በመሆን ለሰባት ዓመታት በምስራቅ ሐረርጌ ሀገረ ስብከት ከፍተኛ አገልግሎትን ፈጽመዋል። ከህዳር 2012 ዓመተ ምሕረት ጀምሮ ከምስራቅ ሐረርጌ ሀገረ ስብከት ተዛውረው የታይካ ነገሥት በአታ ለማርያም ገዳምና የመንበረ መንግሥት ቅዱስ ገብርኤል ገዳም የበላይ ኃላፊ ሆነው በበዓታቸው በመወሰን ሲያገለግሉ ቆይተው ባደረባቸው ሕመም በሕክምና ሲረዱ ቆይተዋል። ይሁን እንጂ ብፁዕነታቸው ከሐዋርያዊ አገልግሎት አልተለዩም። ለሕክምና ወደ ሰሜን አሜሪካ በተጓዙበት ወቅት እንኳን አመመኝ ደከመኝ ሳይሉ በተሰጣቸው ጸጋ ሕሙማንን በመፈወስ ያዘኑና የተጨነቁትን በማጽናናት የተጣሉትን በማስታረቅ በማስተማርና በመምከር በዋሽንግተን ዲሲና አካባቢው ስብከተ ወንጌልና ሐዋርያዊ ተልእኮ ሲሰጡ ቆይተዋል። አጠቃለያ
يمسون نتاچو اتقالاي يهيوت تاريك اجيگ عريان نتيان لو كالجن نت سكوكات بتمرتنا بمنفس اقرقلوت يتاجبه بهاو تمنفس قدوس يتملا بهاگر بغبير تعمر يتايي ونتنياتو تنان كالجن نت اقرقلوتن كدق نت دكمي سلچي كميلو قبرا حكيت يراك منفس اوين كمهبراوي يعزام مده باند بوتا باند قوانقوا باند بيتساب يالتو السنة يونتن يوچن يجتاچن يجيسوس كرستوس حواريات حسر فنوتن يتكتل يقدم تيتوبيا ياللقاون تقدسانن يمياس تاووز لودة في تمسالي يميون حيواتنو بركات تامتاتن بتمرت كاسراولت تامتات بلاي بقوائي ممرنت كاي عمتات بلاي بسواكنت باي قرسوكت باوراجا بوردا حلافينت كاسرا عمس تامت بلاي بادوارات حسرا دارينت كاسرا سمن تامت بلاي حواري عقل قلوتنا بركتوال يوتاچو مولو دقمو بقالم بتقبارم يفوسنا يتتنا من جبمور بركات تاممانانن يقاونتن بركتوال بسنت اچو كالجنت اچو جمرو بيتا كريستيانن بمن فوي تلقو نصحنانا بكتسنا ياغل قلو بسالوتنا بسالوت ممنانن بمفووس يتاوقو بهايمانوت يتنو بمقبار يتارمو بزمن اچو نتنيا هاگر ودار سون كسو يمعي لجو بادبابا تنا ولكن يجب ان يكون هناك من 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 تشاغروان يتكبروا عسكرين اچو قدامي مسكرم 19 كان 2016 عام تمرت بمنبره پاترياري قدس قدس امارям قدام درسو ليليتون بمولو سرات فتاتنا صلوات ما صلوات ما هيلي سيدرسبك قدرا بحالا ودلت طوا صلوات قداسي سيفصم ود منبره صبا قدس الله سي كاتيدال توسدو يمچرشا شني طلو كدرسه بحالا يبصوا قدوس ابونا ماتياس قداماوي باترياريك السليقانا باباسا زيتوبيا ليكا باباسا اكسوموچ اي زمان ورا تكلا ايمانوت يهازم مقلجا تسمتو بصوان ابو ليكانا باباسات ان ايبسكوبوسات يقدس سينودوس ابالات يمنبر باترياريك تكلا بيت كنت يمريا ان يدرجيت حلافيوچ يا اديس ابا قروسمكس هاغراسمكس راسكياج يسرا حلافيوچ سراتنيوچ ያድባራትና የገዳማት አስተዳዳሪዎች የመንፈስ ቅዱስ ልጆቻቸው ወዳጆቻቸው ዘመዶቻቸው በተገኙበት ስርዓተ ቀብራቸው ሁድ መስከረም 20 ቀን 2016 ዓመተ ምህረት ከቀኑ 6 ሰዓት ተፈጽሟል። ብፁዕ አቡነ ሰላማ ሊቀ ጳጳስ ስርዓተ ቀብር ላይ የተገኛችሁ ሁሉ በቅድስት ቤተክርስቲያን ስም እናመሰግናለን። ከአባቶቻችን ከአባታችን ጸሎትና በረከት ይክፈለን ወስባት ለእግዚአብሔር አሜን። አባታችን ይድረሰን ብፁዕ አቡነ ሰላማ ዛሬም ጸሎቱ አይለየን።
ولكن هناك اشياء
እናስቀምጣለን። ሌላው እኔም እስቲ አንድ ወደሞች እንስከሚሆን በ13 ዓመት ቀን ከሌት አብረን ስንኖር አሁን ሰላማ የሚተኝት አንድ ሰዓት ብቻ ነው። ማታ እንማራለን። ዘመናዊ ትምህርታችንን ጠንክር ያደርጋሉ። የትምህርት ማጠቃለያ ቀን ሄደው ቁጭ ይላሉ። እያንዳንዱ ዲያቆን ከየክፍል ደረጃው ሲሸለም ደስ ይላቸዋል። እጅግ የሚገርማችሁ ደግሞ ወደ አሰላ ለስብሰባ ደግሞ ወደዚህ ሲመጡ ለእያንዳንዱ ዲያቆን ልብስ እየገዙ ይመጣሉ። በተለይ ወላጅ አልባ ለሆኑ ሙሉ በሙሉ ወጣቸውን ጥለው ያስተማሩ በስማቸው የሚጠሩ ዛሬ መካከላችን ነነ ሊቀ ስዩማን ጎጋ አርገዊ ሙሉ በሙሉ የተማሩት በብዙ አባታችን ነው። ብዙ ፈውስ፣ ብዙ ድንቅ ተአምር ተደርጓል። እኛ ለዚህ ምስክሮች ነን። ስለዚህ ከምሽቱ 4 ሰዓት ትምህርትና ጥናት ያበቃል። ወደ 4 ተኩል ላይ ጋደም ይላሉ። ሙሉ በሙሉ የብራና መጽሐፍት እላያቸው ላይ አርገው ነው የሚተኙት። ድንገት አንዳንድ ጊዜ አይታችሁ ከሆነ ሰውነታቸው በጣም ግዙፍ መስሎ የሚታያችሁ ሰዎች በትልልቅ ኪስ አሰፍተው የብራና መጽሐፍት ነው እዛ ውስጥ የሚከቱት። ሲተኙም ሁል ጊዜ ከአንገታቸው ጀምሮ የብራና መጽሐፍ በላያቸው ላይ ነው። ከምሽቱ 5 ሰዓት አካባቢ እንቅልፍ ይወስዳቸዋል። ልክ እኩለ ሌሊት ላይ ይነሱና 11 ሰዓት ሌሊት ሲሆን ገብረ ጊዮርጊስን ያሰብዱናል። የሚፈወሱ ሰዎች ቁጥር የላቸው። አባ እንጦንስ አባ ጳውሎስ የሚለውን ከመጽሐፈ መነኮሳት ሳልሳለም ትክክል መሆኑን ማቀው የአቡነ ሰላማን ታሪክ ስለማቅ ነው። ዛሬ መንፈሳዊ አይን ያለው ሰው ካየ አቡነ ሰላማ ምን አይነት የብርሃን ላንቃ ካባ ወንዶላቸው ይሆን? አባ እንጦንስ ለአባ ጳውሊ እንዳለቀሰው ኤልያስ ለልብ ዮሐንስ መጥምቅ ለልብ ጳውሎስ ለልብ እያለ እንዳለቀሰላቸው አባ አንጦኒ ዛሬ ለአባ ሰላማ ያ እንባ ነው የሚመጣው። የተጎዳነው እኛ ነን። እህታቸውን እግዚአብሔር ያጽና፣ ቤተሰቦቻቸውን እግዚአብሔር ያጽና። ይህ የኢትዮጵያ ለጠቅላላ ሀዘን ነው። ፋቲከ ልማት መቲረ ፍቃድ ከአባ ሰላማ አይተናል። አባ ሰላማ እንጦንስ ነው፣ ጳውሎስ ነው። ታሪክንን እንጽፋለን። ዛሬም ጸሎት አይሌ ሁላችሁንም እግዚአብሔር ያክብር። መቤታችን በረድኤት አክብሩ። ተጠራቀው ለግለከተቻው አካላት ፍያ ተከፍሎ እንዲከፈት
የምክራቱን አስተዋጽኦ ታደርጉ ፓትሮናሉ ያሳስባል። እጅግ አመሰግናለን። እግዚአብሔር ይስጥ። Thank you.
من كرك زيان بيهي